ጤና ይስጥልኝ ውድ የተከበራችሁ የተወደዳችሁ የፕሮግራም ተከታታዮች ቲጂ እንግሊሽ ሌሰን ፎር ኢትዮጵያን አዘጋጅና አቅራቢ ትዕግስት ዘለቀ ነኝ። አሁን ደግሞ ዛሬ በስክሪን ብቻ ነው የምታዩኝ ድምጼን የምትሰሙት። ዛሬ የመጣሁት ደግሞ ለየት ባለ ትምህርት ነው። እንግዲህ ባለፈው በፓርት 19 ቴስት ነምበር 4 ላይ የሰጠኋችሁን ጥያቄዎች በሙሉ ወዲያው መልሱን አልሰጠኋችሁም። እና ያልኳችሁ ምንድነው በዲስክሪፕሽን ላይ ተወላችኋለሁ ከዛ ፈልጉ ነው ያልኳችሁ። እንግዲህ ይሄ ደግሞ እንደተነጋገርነው እስከዛሬ ሁሉ ጊዜ እንደማበረታችሁ እንደማነሳሳችሁ ሁሉ ጊዜ አዲስ ነገር ማወቅ ለጊዜው ያደነጋግራል እና ኮምፎርታብል አትሆኑም፣ ግን ውሎ ሲያድር ያ ነው የመሻሻል ዘዴው ማለት ነው። እና እንግዲህ የኔ የቲጂ እንግሊሽ ሌሰን ፎር ኢትዮጵያን የምወዳችሁ የማከብራችሁ ተመልካቾቼን ከመጀመሪያው ከበፊቱ ከሌቭል አሁን ከፍ ያደረኳችሁ ነው ያለሁት። እና እናንተም ያው ፕሮግራሚን እያያችሁ የወደዳችሁ ኮሜንት እየሰጣችሁ ሰብስክራይብ እያደረጋችሁ ሼር እያደረጋችሁ ስለሆነ I am so happy and I'm so grateful። እና አሁን አንዳንድ ወይ እኔ በትክክል ሳላስረዳ በደንብ ቀርቼ ወይ አንዳንዶቻችሁ ደግሞ ከዚህ በፊት ዲስክሪፕሽን ላይ ሄዳችሁ ነገሮችን ያልፈለጋችሁ እና አሁን የተደነጋገራችሁ እንዴት እንደምትፈልጉት አሳያችኋለሁ። ከኔ ጋር ቆዩ። እንግዲህ ይሄን ነው እንግዲህ የሚመስለው የፓርት 19 ቴስት ነምበር 4 እርሶ የሚሞክሩት ብዬ አርስቴ ሰጠሁት። እንግዲህ ሁለት አይነት ነገር አለ። በኮምፒውተር የምታዩኝ ኮምፒውተር ስክሪን ላይ የምታዩኝ ወይም በላፕቶፓችሁ የምታዩኝ ምንድነው ዲስክሪፕሽን ነው። እዚህ ጋር አሁን የውጭ ቀስቷን ወደታችሁ ይያለው እዚህ ጋር ይሄ የኔ ፎቶ አለ ቲጂ እንግሊሽ ሌሰን ፎር ኢትዮጵያን ሳለ ይሄ ዲስክሪፕሽን እዚህ ጋር ይጫኑ ወይም ሾው ሞር የሚለውን ከታች ይጫኑ ያልኩበት ቦታ በኮምፒውተር የምታዩኝ ከዚህ ጋር ቀጥታ ሾው ሞር የሚል አለ። እሷን ስትጫኑ ይሄው በሙሉ የ11ዱም ጥያቄ መልሶች እዚህ ጋር አሉ። አያችሁ ቀላል እና ይሄው አንደኛው ጥያቄ መልስ B is correct. I will talk to you this afternoon. Number 2 answer B tonight. B is correct. Number 3 B between afternoon and evening. B is correct. Number 4 B she will come the day after tomorrow. B is correct. Number 5 next week Tuesday. A is correct. Number 6 I went to visit my friend the day before yesterday. A is correct. Number 7 A I came back a week before last week. A is correct. Number 8 B is correct. I will graduate on December 30th, 2021. And number 9 A is correct answer. I will graduate in December this year. Number 10 A is correct answer 1 century. The bonus question number 11 A is the correct answer. I will see you in 2 weeks. እንግዲህ ይሄ ነው ዲስክሪፕሽን ላይ ያለው መልስ ማለት ነው። አሁን እንደገና እኔን እያያችሁ ስትሄዱ ለምሳሌ እኔ እዚህ ጋር አንድ ነምበር 1ን ስናገር ቴስት ነምበር 1ን ስናገር መጀመሪያ ትሰማላችሁ ታዳምጣላችሁ ጥያቄውን ከዛ የራሳችሁን መልስ ሰጣላችሁ ከዛ እዚሁ እንዳላችሁ የትም ሳትሄዱ ያንደኛው መልስ ቢ መሆኑን ትክክል አገኛችሁ ካላገኛችሁም ታስተካክላላችሁ። እንዲያላችሁ ላይታች ይያላችሁ እኔ ስናገር ከተናገርኩ በኋላ የራሳችሁ መልስ ከሰጣችሁ በኋላ ቀጥሎ ወይም አንዴ ሁሉንም አይታችሁ እንደተመቻችሁ ኤኒዌይ እንደዛ ነው ዲስክሪፕሽን ማለት እንግዲህ ይሄ ነው። በሁለተኛ ደረጃ ደግሞ በሴልፎን የምታዩኝ እዚህ ጋር እንዳለ ምንም ነገር ሳትነኩ በጣታችሁ እዚህ አካባቢ ትጫናላችሁ። ይሄ ዲስክሪፕሽን እዚህ ጋር ይጫኑ የሚለው ጋር ስትጫኑ ወዲያው መልሱ ከታች ይመጣላችኋል። እንግዲህ ይሄ አሁን እኔ አዲስ ለወጥ ያደረኩት ነው እና that's why አሁን ይቅርታ ማልጠይቃችሁ ምክንያቱም እኔ እንድትሻሻሉልኝ ነው የምፈልገው። እኔም ፕሮግራሙን አዘጋጅቼ አቀነባብሬ ሳዘጋጅ እናንተም ጊዜ ሰጣችሁ ጊዜያችሁን አጥፍታችሁ ስታዩ ለመሻሻል ነው እና ይሄ በጣም ይጠቅማል። ለምሳሌ አሁን የምግብ አሰራር ቪዲዮ ስታዩ የሜካፕ አቀባብ የፀጉር አንዳንድ ፕሮዳክቶችን ስታዩ አብዛኛውን ጊዜ በዲስክሪፕሽኑ ላይ ለእናንተ ሳይነግሩ ለተመልካች ሳያሳውቁ በኖርማል ያስቀምጣሉ እና ለምሳሌ የምግብ በምታዩበት ጊዜ ካያችሁ በኋላ ያንን የምግቡን አሰራር እንደገና እናንተ ለመስራት ስትፈልጉ ካያችሁ ወዲህ
የምታገኙት ምንድነው እዚህ ዲስክሪፕሽኑ ላይ ነው የምታገኙት እና እንደገና ሄዳችሁ በሙሉ ፕሮግራሙን ከማየት ይልቅ እዚች ጋር ዲስክሪፕሽኑን ተጭናችሁ ይሄን ያህል ማንኪያ ይሄን ያህል ጭልፋ ይሄን ያህል በርበሬ ይሄን ያህል ጨው ይሄን ያህል እየተባለ የሚቀርበው እንትኑ የምግቡ አሰራር ሬሲፒ ከብዙ ጊዜ ዲስክሪፕሽን ላይ ነው የፊትም የቅባትም ለምሳሌ ሜካፕ ማያያዝ እንዴት እንደምትቀቡ ምን እንደምትገዙ ፕሮዳክቱን እንዳለ ከየት ሁሉ እንደምታገኙ ኖርማሊ በዲስክሪፕሽን ላይ ይተውላችኋል ማለት ነው እንግዲህ በኔ ፕሮግራም ዲስክሪፕሽን ምን እንደሆነ አወቃችሁ ማንኛውም ዩቲዩብ በሙሉ ከታች ዲስክሪፕሽን አለው የተለያዩ ፕሮግራሞች የተለያየ ኢንፎርሜሽን ያስቀምጣሉ ማለት ነው ዲስክሪፕሽኑ ላይ እና እንደዚህ ነው እንግዲህ አሁን ሄዳችሁ ይሄን ፕሮግራም ካያችሁ ወዲህ እንደገና ቪዲዮን ያያያችሁ ዲስክሪፕሽኑን አወጣጡ እንዴት እንደሆነ አይታችኋል ጥያቄውን ስሩ መልሱን መልሱ ያገኛችሁትን መልስ ብትፈልጉ ጻፉልኝ ባትፈልጉ ተውት ጥያቄ ግን ካላችሁ ያልገባችሁና ለምን ያ ትክክል መልስ እንደሆነ ካደነጋገራችሁ ፕሊዝ በማንኛውም ጊዜ ኮሜንት ላይ ተውልኝ እኔ እናንተን ለማስረዳት እናንተ 100% ማወቅ የምትፈልጉትን ለማወቅ እኔ ወደ ኋላ አልልም እንግዲህ ዛሬ እዚህ ስክሪን ላይ ከተገናኘን ሁለተኛውን ነገር ደግሞ ላሳያችሁ እዚህ ሰብስክራይብ እና አንዳንድ በግሌ የማቃችሁ ሰዎች ሰብስክራይብ የቱ ጋር ነው የምናደርግልሽ ብለው ጠይቀው ነግሬያቸው ነው ያደረጉት ይሄ የማወቅና ያለማወቅ ሳይሆን እዛ ነገር ውስጥ ዩቲዩብ ላይ ብዙ ሰዎች ካልተሳተፉ ብዙን ጊዜ ያደነጋግራል እና እንደምታዩት ሁላችሁ አሁን እዚህ ጋር ያያችኋል በቀይ ሰብስክራይብ በቀይ ቦክስ ላይ በነጭ የተጻፈ እኔ ስታዩ ይሄንን እንደዚህ ቀይ ከሆነ no way you have to subscribe አላረጋችሁኝም ማለት ነው ፕሮግራሜ በተከታታይ ወደ እናንተ አይመጣም ማለት ነው እንዲሁ ስትጫኑ በድንገት ካልመጣ መስተቀር ነገር ግን ሰብስክራይብ ካደረጋችሁ ደንበኞቼ ቋሚ ደንበኞቼ ማለት ነው አንድ ሰው የአንድ ፕሮግራም ሰብስክራይብ አደረገ ማለት ያ ሰው ለዛ ፕሮግራም ቋሚ ደንበኛ ነው ማለት ነው ለአቅራቢውም ይጠቅማል ለሱም ይጠቅማል ለአቅራቢው ተመልካቹ ሰብስክራይብ ማድረጉ ጥሩ ነው ለእናንተም ደግሞ ተከታታይ ፕሮግራሙን ታገኛላችሁ ማለት ነው የኔም ብቻ ሳይሆን ሌላ የምታዩትም ቻናል ካለ ማለት ነው እና ምን ታረጋላችሁ የምትወዱት የምትፈልጉት ፕሮግራም ሲሆን የኔ ፕሮግራም ሲሆን እንደምትፈልጉት ስለማቅ ነው አሁን ይሄን የምታዩት እና ይችን ክሊክ ስታረጓት በኮምፒውተር ከሆነ ክሊክ ታረጋላችሁ በማውሳችሁ በሴልፎናችሁ በሞባይላችሁ ከሆነ ደግሞ ትጫኑታላችሁ አሁን አያችሁ ጥቁርና ነጭ ሆነ ሰብስክራይብ አድርጋችሁኛል ማለት ነው የኔ ቋሚ ደንበኞች ናችሁ ማለት ነው ከዚህ ደግሞ አያችኋል እዚች ደውሏል እሷ ደግሞ እዚህ ጋር ኦል ፐርሰናላይዝ ነን የሚላል አሁን ይሄንን ወደዛው ተውትና የኔን ፕሮግራም ሁሉ ጊዜ ሰብስክራይብ ስታደርጉ ኦል በሉ አሁን ሁሉ ጊዜ ቲጂ እንግሊሽ ሌሰን ፎር ኢትዮጵያንስ በጫንኩ ቁጥር የመጀመሪያው ደራሽና የመጀመሪያው የምታገኙት ብራንዱን እናንተ ናችሁ ማለት ነው በዚህ መልኩ ሰብስክራይብ ማድረግ ቻላችሁ ማለት ነው ላይክን ሁላችሁም ትችሉታላችሁ ያው ከነጭ ከሆነ ላይክ አድርጋችሁኛል ማለት ነው ሼር ደግሞ ድንገት አንዳንዶቻችሁ እንደው ካልገባችሁ ይቺ ቀስታለች እዚህ ጋር ሼር ይላል ሼር ደግሞ ምንድነው እናንተ አሁን ሼር ስታደርጉኝ በፌስቡካችሁ ወይ በትዊተራችሁ እነዛን ከናንተ ጋር ፍሬንድ የሆኑ ፌስቡክ ተመልካቾች ፌስቡክ ከናንተ ፍሬንድ የሆኑ ፌስቡክ ፍሬንዶቻችሁ ደግሞ እነሱ ደግሞ የኔን ፕሮግራም ያገኛሉ የኔን ፕሮግራም ያያሉ ከዛ እነሱ ደግሞ ሼር ያደርጋሉ ሰብስክራይብ ያደርጋሉ እንደዚህ ያለ እኔም ደንበኛ እየበዛ ትምርቴም እየተዳረሰልኝ ይሄዳል ለእናንተም ለጓደኞቻችሁ ተጠቅማላችሁ ማለት ነው እና ሼር በጣም ትልቅ ነገር ነው ከዛ አሁን ሼር እዚህ ጋር ስትጫኑት ይሄው እዚህ ጋር ኤምቤድ ፌስቡክ ዋትስአፕ ምናምን ይላል እና ብዙን ጊዜ ዋትስአፕ በቀጥታ ለኮንታክታችሁ ነው እና እንደሱ ከሚሆን ምናልባት አንዳንድ ሰዎች ላይ ፈልጉ ስለሚችሉ ቀጥታ ፌስቡክ ጥሩ ነው በፌስቡክ ነው የሚሻለው እና ፌስቡክ እንደዚህ ታረጋላችሁ ስታደርጉ አሁን ይሄ ራሱ የፕሮግራሜ መጣዚ ላይ ስለዚህ እዚህ ጋር ወይ ፌስቡክ ፖስት ቱ ፌስቡክ ይላል ብዙ ጊዜ ኮምፒውተር ላይ ከታች ነው የሚመጣው ሴልፎናችሁ ላይ ደግሞ እዚህ አካባቢ እዚህ ጋር ፖስት የሚል ይመጣል
እና እሱ ስትጫኑ በቃ ፖስት አደረጋችሁ ማለት ነው ሌላ ምንም የሚያስፈልግ ነገር የለም በዚህ መልኩ እንግዲህ ሼር እና ሰብስክራይብን አወቃችሁ ዲስክሪፕሽንን አወቃችሁ እንግዲህ በተመሳሳይ በሌላ ፕሮግራም ሁሉ ዲስክሪፕሽን አወቃችሁ በዚህ ሁኔታ እንግዲህ ዛሬ እዚህ ላይ ያበቃልን በሚቀጥለው ፕሮግራም እስከምንገናኝ I'm so happy I'm so glad you guys you are such a wonderful people በሚቀጥለው ፕሮግራም ስንገናኝ ሼርም አሁን ሰብስክራይብም አሪፍ ሆናችኋል ሼሩንም አሪፍ ሆናችኋል እንግዲህ ሰብስክራይብ አድርጉኝ ያላደረጋችሁኝ ሼር አድርጉኝ ሼር ያላደረጋችሁኝ በቀጣይ ፕሮግራም እስከምንገናኝ ሰላም ለእናንተ ይሁን ውድ የምወዳችሁ የፕሮግራም ተከታታዮች bye for now